ዜና ተመልካቾቻችን ይህ አንገብጋቢ ጉዳዮቻችን ነው በዛሬው አንገብጋቢ ጉዳዮቻችን የተለያዩ ሀሳቦችን ለማንሸራሸር ከባድ ያሬድ ያደቴ ጋር እዚ ስቱዲዮ ተገናኝተናል በዋናነት የምናነሳውና ዛሬ የምናንሸራሸረው ሀሳብ አሁን በሚደርሱን መረጃዎች ወደ ድሉ በመቃረባችን ምክንያት ቀጣዩ የቤት ስራችን ወይም አንገብጋቢ ጉዳያችን ምን ይሆናል በሚለው ላይ እናተኩራለን ቀደም ሲል እንዳልኩት እንግዲህ ወደ ዋናው ርዕሰ ጉዳያችን ከመግባታችን አስቀድመን አንድ መረጃ ብንለዋወጥ ጥሩ ነው ቅድም ስታሳየኝ ስለነበር መታለፍ ስለሌለበት ነው የቀድሞው የጠቅላይ ሚኒስትሩ የፖሊሲ አማካሪ የነበሩት እና አሁን በስዑድ አረቢያ አምባሳደር የሆኑት አምባሳደር ሌንጮባቲ ያተናገሩት ንግግር አለ እስኪ ጫፍ ምስጥ መወያም ይሆናል ነገሩ በዜና ሰፊ ሽፋን ሰጥተናል ግን እስ ምንድን ነበር ጉዳዩ ለተመልካቾቻችን አስረዳል እንግዲህ አምባሳደር ሌንጮባቲ እንግዲህ ሀገር ውስጥ በነበሩበት ሰአት አምባሳደርነት ወደ ሳዲ ከመሄዳቸው በፊት እንግዲህ መንግስት ፖሊሲ አማካሪ ነበሩና ይሄ ዛሬ አሜሪካም ሆነች ምዕራባውያን በኢትዮጵያ ላይ እያደረጉ ያሉት ጫና ምናልባትም ተርኒንግ ፖይንት ሊሆን ይችላል የሚል ፍንጭ የሰጠበት ነው የሆነው ምንድን ነው በ2011 ዓ ም እንግዲህ አንድ ቦይንግ 737 በብሾፍቱ ከተማ አቅራቢያ መውደቁ ይታወቃል እንግዲህ የዛን ሰዓት ቀጥታ የአሜሪካን ፕሬዚዳንት ትራምፕ ደውሎ ለጠቅላይ ሚኒስትር አብይ አህመድ የቦይንጉ ሚስጢር ሁኔታ መረጃ ቋቱን ወይም ብላክ ቦክስ የምባለውን በአስቸኳይ ወደ አሜሪካ እንድልክ ቀጭን ትእዛዝ ነው ያስተላለፉት በዛን ሰዓት እንግዲህ ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ ይህንን እንደማያደርጉ የገለጹላቸው ይመስላል እና ቀጥታ የመረጃ ቋቱ የተላከው ወደ ፈረንሳይ ነው ኋላም በሌላ ጉዳይ ምን ደጋጋሚ ደውሎ ማስፈራራት አይነት ሙከራዎችን አድርጎ ነበረ እንግዲህ ትራምፕ ኋላ ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት ለመሆኑ ከየት አገር መሪ ጋር ነው እየተደዋወልክ ያለው ለመሆኑ አውቀሃል እኔ የኢትዮጵያ መሪ ነኝ የምል አይነት እጅግ በጣም አስደንጋጭ መልስ ነው የመለሱላቸው ምናልባትም እንግዲህ በአብይ ላይ የነበራቸው ተላላኪ ላይሆን ይችላል የሚል ተርኒንግ ፖንት እና ሴራቸውን የጀመሩት ምናልባትም ከዛ ጊዜ ጀምሮ ነው የሚል ፍንጭ ነው የሰጡት አምባሳደር ሌንጮ ይመስላል ምክንያቱም በ አስር ነው ጠቅላይ ሚኒስትሩ ወደ ስልጣን የመጡት በአመቱ ነው ይህ አደጋ የተከሰተው አሜሪካ ደግሞ እንደ ጓሮ እርሻ የሄደች የምታፈርሰው በርካታ ሀገራት ነበሩ ልምድ ነበራት ወያኔም ለ27 ዓመታት ሲታዘዛት ነበር ጎንበት ደፋ ቀና እያለ ይህን በተመለከተ እንደ ለመደችው የሚታዘዝ መንግስት መስሏት ሞከረች ከዛ በኋላም ነው እንግዲህ በታላቁ አባይ ግድብ ላይ ግብጽ ማምታት ትችላለች እስከመባልም የደረሰው የአሜሪካ በኢትዮጵያ ላይ ያላትን ፖሊሲ ለውጥ አርጋለች መባል ደስ የሚያደርስ መጥፎ የተንሸራራ አመለካከት ማየት የጀመረችው በኢትዮጵያ የሚታዘዝ መሪ በማጣቷ ነው እስካሁን ደስም የቀጠለው ተጽዕኖ ለዛ ይመስላል እንግዲህ አንዳንድ አጋጣሚዎች ይኖራሉ አጋጣሚ ቢባል የሚቀል ይመስለኛል ምክንያቱም 27 ዓመት ሙሉ እንደፈለገች ስታሽከረክር የነበረች አንድ ጊዜ ሲትጣራ አስር ጊዜ አቤት ላት የነበረ ቡድን ባንኩንም ታንኩንም ትቶ መቀሌ ዋሻ ውስጥ ከገባ በኋላ አራት ኪሎ ቤተ መንግስት የገባው ሀይል በፍቅር በመተሳሰብ በጋራ ጥቅም የአጎራባች አገሮችን ሰላምና ደህንነት በጠበቀ መልኩ አብሮ ለመጓዝ ካልሆነ በስተቀር በመታዘዝ እንደማይሆን የቴድሮስ መንፈስ ያለበት የሚጠመዘዝጃ አለመሆኑን ያረጋገጥንበት ነው በዚህም በፊትም እንዲሁ ውስጥ የሚነግርህ ነገር አለ አደለም ግን የበለጠ ዛሬ ይሄኛው መረጃ ካገኘኝ በኋላ ኩራቴ ይጨምሯል ይህ መደበቅ ማልችለው ነገር ነው ወደ ዋናው ወረሰ ጉዳያችን እንለፍ እንግዲህ ከባለፈው ሳምንት ጋሸና ላይ ሆነው ጦር ጦራሎች ጠቅላይ አዛዥ አብይ አህመድ ጋሸና እና አካባቢውን በሙሉ መቆጣጠራቸውን ነግረውናል ትላንትና ደግሞ ዶጎሎ ላይ ሆነው የሚቀራቸውን የቤት ስራ እና ምን ማድረግ እንዳለባቸው የጦር አለቆች እንዴት ዝግጁን እንደሆኑ ይህንንም በድል ብስራት እንደሚያበስሙን ነግረውናል እንግዲህ አሁን ጠቅለል ባለመልኩ ሲታይ አሸባሪው የህወሀት ቡድን ወደ መቃብር እየገባ ነው የቀብዱ ስነስርአቱ እየተፈጸመ ነው ግን ቀጣይ ምንድን ነው አንገብጋቢ ጉዳያችን ሊሆነ የሚችለው ድሉ ከመጣ አገራችን ከተሻገረች ምንድን ነው የሚቀጥለው የቤት ስራ የሚለውን ነገር ነው አሁን የኢትዮጵያ እየተሰራች ነው አንድነቷ ማንነቷን እያስመሰክረች ነው ለውስጥም ለውጭም ጠላት እና በቀጣዩ አሁን የታዩ አንድነታችን ተጠናክሮ እንዲቀጥል ምን አይነት የቤት ስራ ነው መሰራት ያለበት ይሄ ነው ገብጋቢ ጉዳያችን ብዬ ነው ማስበው እና እስኪ ምን በዚህ ላይ ያለድ እንግዲህ በኢትዮጵያ የፖለቲካ ታሪክ አንዳንድ ነገሮች ከዚህ በፊት የታዩ ነገሮች አሉ ምናልባትም ጦርነቱን በአጭር ጊዜ ውስጥ ልንቋጭ የምንችልበት ደረጃ ላይ የተደረሰ ይመስላል እንግዲህ እንዴት አድርገን ነው ህብረ ብሔራዊ አንድነታችንን ልናስቀጥል የምንችለው የምለው የዛሬ አንገብጋቢ ጉዳያችን ብሆን መልካም ነው ብዬ ነው ማስበው ምናልባት እንግዲህ ከጦርነት ማግስት አንድ ጊዜ ጠቅላይ ሚኒስተሩ ይሄን ጉዳይ ተናግረዋል ያን ዚያድ በ በነበረበት ሰአት እንዴት ዚያድ በአንድነት ሆ ብሎ ተነስቶ አብዮታዊ ሰራዊቱ እንደ ደመሰሰው ይታወቃል ግን ከድል ማግስት አንዳንድ ጊዜ የሚፈጠሩ ነገሮች ይኖራሉ ግለኝነት ጀብደኝነት እኔ ብቻ ነኝ በዚህ ጉዳይ ላይ እንደዚህ ያደረኩት የሚሉ ነገሮች እንዳይነሱ ህብረ አንድነታችን በ በጠበቀ መልኩ ከወዲሁ ምንድን ነው ማድረግ ያለብን የፖለቲካ ፓርቲ መሪዎች ምን ማድረግ አለባቸው ህብረተሰቡ ምን ማድረግ አለበት የምለውን ነገር በደንብ ብናስብ መልካም ነው ብዬ ነው የማስበው ና ትልቁ እንግዲህ መንግስት ምናልባት በዚህ በጦርነት ችግር ምክንያት ነው ያቆየው የሚል አመለካከት አለኝ ይሄ ኦል ኢንክሉዚቭ ዲያሎግ የተባለው ሁሉንም አሳታፊ ውይይት የተባለው ነገር ተደርጎ አንድ ነጻ ሀገር ሁሉን የምታሳትፍ ሀገር ተደርጎ የፖለቲካ ችግሮች በመድረክ መፍትሄ በጥቂት ሳይሆን በጠረጴዛ ዙሪያ ተነጋግሮ ችግሮ የተፈቶ እንግዲህ አገራችን የጀመረችውን የብልጽግና ጉዞ የምንቀጥልበት ነገር እንድኖር ዜጎች በያሉበት ቦታ ማድረግ ያለባቸው ትልቁ ነገር ምንድነው ከግለኝነት የትም ስለማያደርሰን ማለት ነው ኢትዮጵያችን ለሁላችንም በቂ ናት ይቅርታ ስላቋረጥኩ ከዚህም ግን የሚቀድም ያልከው ሀሳብ ልክ ነው እንደ አሁን ወደ አንድነት ያመጣን ያን ቅራኔዎቻችን እንትተን ነው እና መልሶ ቅራኔ እንዳይነሳ እና እንዳይፈጠር ሁሉ ነገር መፍትሄ ቢበጅለት ጥሩ ነው ግን አሁን የታየው የህብረ ብሔራዊ አንድነት ወያኔን በስጋ ነው አሁን እየተቀበረ ያሉ በአስተሳሰቡ አልተቀበርም ገና ረጅም ጊዜ ይወስዳል ምክንያቱም እሱ የዘራው ዘረኝነት አሁንም ሊያቆጠቁጥ እንዳይችል አድርገህ አስተሳሰቡን እስከ ወዲያኛው ደስ ካላጠፋ ነው በስተቀር በስጋ ስለሞተ ስለተለየህ ብቻ ወያኔን ወይም ሽብርተኛውን ቡድን ድል ሆኗል ማለት የሚቻል አይመስለኝም ግን ይሄ አሁን የታየው አንድነት ወታደር ስትለው ወታደር የሚሆን ሚሊሻ ስትለው ሚሊሻ የሚሆን አቅም ያለህ በአቅመ ሲባል ገንዘቡን የሚሰጥ ደጀን በመሆን ማንነቱን ያስመሰከረ ከሰራዊቱ ጎን የሆነ መከላከያ ሰራዊት ለመቀጠር የፕሮፌሽን ጉዳይ ነው ሙያ ነው ለኢትዮጵያ መድማት እና መሞት ክብር ነው ብሎ ያለውን ሀይል በዚሁ ስሜት ተጠናክሮ እንዲቀጥል ምክንያቱም ያንዣበቡ ብዙ አይኖች አሉ ኢትዮጵያን እድገት የሚቃወሙ የውጭ ሀይሎች አሉ ወያኔም ጉዳያቸውን ሲያስፈጽምላቸው የነበሩ እና ግባችን ሩቅ ነው ለማለት ፈልጌ ነው ይሄን የኢትዮጵያ አንድነት ስሜት አሁን የታየውን ማስቀደም አይሻልም ወይ ይህኛውን ለማስቀደም ውስጥ አንገብጋቢ ጉዳይ አይመስልህም ወይ ለማለት ፈልጌ ልክ ነው አክቹዋ ሁለቱም ተቃራኒ አይሆንም አብሮ የሚሄዱ ነገሮች ናቸው አሁን ነገሮችን ዝም ብለ ስታያቸው እኩ ለምሳሌ አሁን ኢትዮጵያውያን ከዳር እስከ ዳር ዘር ሃይማኖት ቋንቋ ሳይ ገድባቸው ለምሳሌ ባለፈው አይታል በሀያ ሰባት ሀገሮች የተደረጉ በውጭው ዓለም ዲያስፖራው ያደረጉን አይታል ከዛ ወደ ሀገር ውስጥ መጥቶ ያለማንም አስገዳጅነት መጥቶ የሚያደርጉትን እንቅስቃሴ ዲያስፖራውን ስታይ ያው ከፋም ለማም ኢትዮጵያ ውስጥ ያሉት የፖለቲካ ዲስክሮች መነሻቸው ዲያስፖራዎች ናቸው እና እነሱ ይሄንን ነገር ገዝተውታል በጥሩ ሁኔታ ከዚህ በኋላ የውያኔን አመለካከት አስተሳሰብ የሚገዛ ዜጋ ኢትዮጵያ ውስጥ በእርግጥ አይኖርም ብለን እንኳን ባንል ይሄን ያልተጽሎ ሊያመጡ የሚችሉበት አስተሳሰብ ኢትዮጵያውያኖች ዘንድ ይሰርጻል ብሎ ማሰብ አስቸጋሪ ነው ምናልባት ተሸርፎ ተሸርፎ ሀሳቡ ሊቀጥል ይችላል ብዬ አስባለሁ እኔ ደግሞ የአገር የማፍረስ ወይም እስከ ሲኦልዶስ የመወረድን ሀሳብ ላይገዙት ይችላሉ ብሔርተኝነት ግን ሊያቀናቅኑ ይችላሉ አሁን እኮ ብሄርተኝነት ምን እንዳመግን አሁን እያንዳንዱ ዜጋ ሆ ብሎ ተነስቶ ለምሳሌ እያንዳንዱ በኢትዮጵያ ውስጥ ባሉ እንግዲህ ክልሎች ቅድም ብያለሁ ዘር ሃይማኖት ሳይለይ ነው ሰው ሆ ብሎ የተነሳው አሁን ትልቁ ነገር እኮ እኛን ብሄር እንዳይመስልን አሁን አንዳንድ ጊዜ እነሱ ብሄር ምናምን አድርጎ ሰው በዛ እንድባላ አደረጉ እንጂ ትልቁ የእነሱ የጥቅም ነው ሌብነቱ ነው ዘረፋው ነው እዚህ ውስጥ ያስገባቸው ምናልባትም የብሔር ጉዳይ በሆን ህዋት ባለፉት ሀያ ምናምን አመታት የትግራይ እናቶችን እውነት ለመናገር ከሆነ በቀን ሶስቴ እንድበሉ አላደረጋቸው ነገር ግን የተወሰነ ቡድን የቲፒኤልኤፍ ጁንታ ቡድን የተወሰነ ቦታ ተወላጆች ተሰባስበው የራሳቸውን ጥቅም ያስከበሩበት ሁኔታ የነበረውና ነገርየው የሌብነት ጉዳይ የዘረፋ ጉዳይ የጥቅም ጉዳይ እንጂ የብሄር ጉዳይ አይደለም እነሱ በብሔር ለምሳሌ አሁን እንደዛ ከታሰበ ለምሳሌ ኦሮሚያ እጅግ በጣም ሰፊ ምድር ናት እነሱ አሁን ከዛ ወደዚህ ገፍቶ የመጡት ጦርነቱን እንደማያሸንፉትም ያውቃሉ ምናልባትም የኦሮሞ ህዝብ ይሄንን የእኛን ሀሳብ በሸኔ በኩል ይገዛል ብሎ ነበር ስገፉ የነበሩት ወዲ ብሉ ወዲያ ብሉ ምንም ያ ነገር አልሆን አላቸው ሸኔ ብሎ እነሱ ያደራጇቸው የኦሮሚኛ ቋንቋ ተናጋሪ ህዋቶች ኦሮሚያ ቋንቋ ተናጋሪ ህዋቶች ብሎ ብዙ ሰዎችም ይገልጻሉ እኛም እየገለጽ ነበር እና እነኚህ ሰዎች በኦሮሚያ በአንዳንድ ቦታዎች አብዛኞቹ እኔ በቅርበትም አቃቸዋለሁ አብዛኞቹ እውነት አላማ ሳይሆን በብዛት ማለት ነው በብዛት ዱርዬዎች ናቸው ሌቦች ናቸው ነፍሰ ገዳዮች ናቸው እናቱን አባቱን እህቱን ወንድሙን ጎረቤቱን የሚገልሰው የኦሮሞን ህዝብ ነፃ ሊያወጣ የሚችል አይደለም ሰዎች ይዘን በገንዘብ በጥቅም በሆነ ነገር አድርገንላቸው ኢትዮጵያን እንገዛለን ብሎ ነው የተነሱት ያ ነገር እንዳልሆነ የምታውቀው የኦሮሞ ህዝብ አልገዛም ይሄን ሀሳብ የኦሮሞ ህዝብ ገዝቷቸው በሆን ኖሮ ይህን አመለካከታቸውን በጣም ብዙ ይሄዱ ነበር ግን አልገዛም ስለዚህ ይህ አስተሳሰብ የትም የማያደርስ አስተሳሰብ ና ያረጃ ያፈጃ አስተሳሰብ ስለሆነ ለኢትዮጵያ ስጋት አይደለም ከዚህ በኋላ ትልቁ ነገር እንዴት አድርገን ነው ህብረ ብሔራዊ አንድነታችንን የምንገነባው አሁን ያለውን ሁኔታ ዋናው ነገር እሱ ነው እንዴት አድርገን ወደፊት ማስኬድ እንችላለን እንደውም ስለ ጥቅም ነገር ካነሳህ አንድ ነገር ሁሉ የሚከነከነኝ ነገር ህወት በስልጣን ላይ ያለ 27 አመት ባንኩንም ታንኩንም ይዞ በሚያስተዳድርበት ጊዜ ከያቅጣጫው በተለይ ጋምቤላ ላይ የሆነውን ነገር እናቃለን በልማት ስም ከልማት ባንክ የተዘረፈ ከያቅጣጫው ብቻ የኢትዮጵያን ህዝብ ንብረት ሀብት አሯቁቷል ይህንን ሲያደርግ የአምስት መሰረተ ልማቱ ይቅር መሰረተ ልማቱ ይቅር ውሃው መንገዱ መብራቱ ይቅር የአምስት ብር ቡና ልግዛልሽ ያላላትን የትግራይ እናት ዛሬ ደግሞ እንደገና ልጅሽን አንጭ ብሎ ነው እያስጨረሰባት ያለ ጠቅላይ ሚኒስትር ዶክተር አብይ ባለፈው ልጀ ወደ አለ ብለሽ ጠይቂ የትግራይ እናት ያሉ ትጠይቅ የሚጠየቅ አመራር አሁን አለ ወይ ነው አንድ ራሳቸው በፈጠሩት ጦርነት ተቃጥለዋልና ልጁ ሲጠየቅ ምንድ ነው የሚያወራው ነው ምርኮኞች እኮ ተማርከው እኮ ደፍረናል ዘርፈናል ቃጭነናል እንግዲህ ልጆቹ ከሞቱት ሌላ ከተሰዉት ሌላ ተርፈው የተማረኩት እንኳን ብልግናቸውን ነው ሲነግሩ የነበረው ስለዚህ ይህን ሁሉ ይቅር ለመባባል ምናምን ሳይሆን ዋናውንትን የትግራይ እናት መጀመሪያም እንዲደላት አላደረጉም እነዚህ ሰዎች እንደገና ደግሞ ዛሬ በልጇ ደም ታጠቡ እና ከዚህ በኋላ በስማ መነገድም በቃ ብሎም ራሱም ያለው የትግራይ ህዝብ መናገር እንኳን ማይሆንለት ቢሆን ለአንድ የተጠረነፈ እንኳን ቢሆን በተለያዩ አካባቢዎች ያሉ የትግራይ ተወላጆች ግን ተውል ይሉ ይገባል ከዚህ በኋላ የሚያዋጣው አሁን ማወቅ ያለብን ነገር እዮም አሁን በውጭ ያሉ ዲያስፖራዎችን ወይንም የተለያየ ቦታ ያሉ ሰዎችን ውሰዳቸው ባለፉት 27 አመት ከፍተኛ የጥቅሙ ተጋሪ ናቸው እነኚህ ሰዎች አገር ውስጥ ያሉት በትግራይ ክልል ውስጥ ያሉት እናቶች እግራቸው ተሰነጣጥቀው ጫማ ለእግራቸው የሌላቸው እናቶች ባለፉት ዘመን ተጠቃሚ ያልሆኑ ናቸው እነኚህ ሰዎች አሜሪካም ይሁን ሌላ አለም ላይ የሄዱት ሰዎች እኮ የጥቅሙ የአንበሳውን ድርሻ ያገኙ ሰዎች ናቸው ስለዚህ እነኚ ሰዎች በዛ ጥቅም ታውረዋል እንዴት አድርጎ ነው ስለ ትግራይ እናት የሚያስቡት ቢያስቡ እኮ ከዛ ቀደም ባለፍ ቢያንስ እኮ በ ምናምን ዓመትን ስትል አምስት ዓመት ሁለት ዓመት እንኳን ለነ እናቶች ትሰጣለ እድሉን አልሰጡም እነቢያን ጋሻ ካደረገበት ያለፈ ዓመት እንኳን መርዳት ስለዚህ ሰዎቹ አሁን እነሱን በአስተሳሰብ ደረጃ መመዘን አይደለም እነሱ ህሊናቸው ታውሯል እነሱ የጥቅም ጉዳይ ነው እንዳልኩ እዛ ያሉት ወደዛ አይሄዱትም። እዛ ለመሄድም ራሱ ስርአቱ ነው ያመቻቸላቸው አሁን እዚህ ትግራይ ክልል ውስጥ ያሉት በጣም ዝቅተኛ የኑሮ ደረጃ የሚኖሩት ሰዎች ምናልባትም ከዛ ከአድዋ ቡድን የተለየ በመሆናቸው የልዩ ጥቅም ተጋሪ ባለመሆናቸው ነው እዚህ ያሉት ሌሎችማ ዋና የአንበሳውን ድርሻ እንዳልኩ የተጫወቱት ሄዷል በተለያዩ የአውሮፓም የአሜሪካም በዚህ በኤዥያም አለም ሄዶ አንበሳውን ድርሻ እየበሉ እንደው ይህን በማድረጉ ተጨማሪ የታሪክ ተጠያቂነት ቸም ትውልድ ይቀጥላል በወጣሁበት ብሎ ዛሬ እንደ ሰብአዊ ጋሻ ይዞ የሚያንገላታው ህዝብ ነገ በታሪክ ይጠይቀዋልበአንዳን በምን ታሪክ ተጠይቀዋል በአንዳ በአን ያው ጸያፍ ታሪኩም ቢሆን ይጻፍለታል እነሱ ሊላይላቸው ጽፍላቸው ወደ ዋናው ነገራችን እያሰመርን እንሂድ እንግዲህ ከሃይማኖት አባቶች ከቤተሰብ ከትምህርት ቤቶች የሚጠበቁ በርካታ ነገሮች አሉ የኢትዮጵያን አንድነት ለማስጠበቅ ኢትዮጵያ አሁን ያላትን የአንድነት ስሜት የመተሳሰብ የመተዛዘን ስሜት ይዛ እንድትቀጥል ከድል በኋላ ምክንያቱም የሚያዋጣን እሱ ሆኖ ተገኝቷል አንድ መሆናችን መፋቀራችን መወረዳችን እንደሚያዋጣን ውጮዎቹም ልጓማቸውን ይዘው የጥፋት ልጓማቸውን ይዘው ሳብ ማድረግ የፈለጉት የኛን አንድ መሆን አይተው ነውና እና ይሄ አንድነታችን እንዲጠናከር ከሁሉም ብዙ ነገር ይጠበቃል የሃይማኖት አባቶች ትልቅ ኃላፊነት አለባቸው በአውደ ምረት ላይም ሆነ በመስጅድ ላይ ሆነው ሲያስተምሩ ይሄ ነገር በእጅጉ መሰበክ ያለበት ይመስለኛል ትምህርት ቤቶችም አሁን ትላንትናም ትምህርት ሚኒስቴር ያወጣው አንድ ውሳኔ አለ በዘመቻ ላይ ያሉትን ወገኖች እርሻ ሰብን ለመሰብሰብ ሌሎችም እገዛ መደረግ ያለባቸውን እገዛ እንዲያደርጉ ተማሪዎች ይህ እንግዲህ ዜጋ መሆን ኢትዮጵያዊ መሆንህን መተሳሰብ አንዱ ለአንዱ መድረሱን የሚያመላክት እርምጃ ይመስለኛል ይሄ ነገር በጣም ተጠናክሮ መቀጠል ካለበት ማንም ዞር ብሎ ሊያይን የሚችል የውጭም የውስጥም ሀይልም የለም እና ከነዚህ መጠናከር አንጻር ምን ሀሳብ አለ እሱ መልካም ነው ከኋላ አንድ ነገር ልነሳና ወደዚህ እንመጣለን ይሄ ብሔራዊ አንድነታችንን ሊያጠናክሩ የሚችሉ ነገ እንግዲህ ዛሬ ቂም ይዘን ነገን እንዳንሻገር ከሚያደርጉ ነገሮች አንድ ነገር ላንሳ ና አናንተ ያልከውን እንሄድበታለን ለምሳሌ ዶክተር አብይ የተናገሩት ንግግር አለ ሙርካኞች በየቦታው መሳራቸውን በልብስ እየለወጡ ለማምለጥ ሙከራ እያደረጉ ነው ያሉት አብዛኞቹ በምግብ እጦት መንገድ ላይ የወደቁ ያሉም አሉ እና እነህ ልጆች አቅላዎች ናቸው የያዟቸው አብሏቸው አጠጧቸው መልእክት መልእክትን የተላለፉ ይሄ ምንድን ነው የሚያመላክተው ኢትዮጵያ የጫዋነታችንን ነው የሚያመላክተው ሰዎቹ ያደረሱብንን እናውቃለን ሊገሉ እየመጡ ገለውክ ፍረውክ ንብረታን ሁሉ ነገር አድርጎ ጫቅላዎች ናቸው ተገደው ባለማገናዘብ ነው ወደዚህ የመጡት የምል መሪ ባገኘህበት ውገረው ብትል ነገ ምን አይነት ባክፋይር ይዞ ልመጣ ይችላል የሚለው ነገር ማሰብ ይቻላል እና አሁን አየሆ በጦርነት ውስጥም እያለ ተዋቸው አብሏቸው ይዛችሁ ለጸጥታ አካል ስጡ አትንኳቸው የሚል ሁኔታ ነው ያለው እና ወደዚህ ስትመለስ ደግሞ ህይወታቸውን የሰዉ ምናልባት ይኖራሉ እዛ በትግል ላይ ያሉ ወንድሞቻችን እህቶቻችን አሉ እዚህ ያሉት ደግሞ ከሁለተኛ ደረጃ ትምህርት ቤት ተማሪዎች ደግሞ እንደየአካባቢያቸው ሁኔታ ለሀገር አንድነት ለዚህ ለጦርነቱ ድጋፍ በማድረግ በተለያየ አይነት መልኩ እገዛ እንዲያደርጉ የትምህርት ሚኒስተር ፕሮፌሰር ብራን ነጋ ትላንትና ይህንን አዋጅ ተናግረዋል ለአንድ ሳምንት የሚቆይ ነው ይሄ ምንድን ነው የዘማች ቤተሰብንም ያበረታታል ምናልባት ባሏ የሄደባት አንድ ሴት ትላንትና ከምደረግላት ነገር አንድ ነገር እንዳይጎልባት እነዚህ ተማሪዎች ሄዶ አንድ ነገር ቢያስተካክሉላት ሞራሏ ይመጣል ሌሎች ሰዎችም ለካ እኔም ብሄር ኖሮ መንግስት እኔ ሊያስታውሰኝ ይችላል ላይ የዚህ የህሉና ዘመቻ ሲጀመር የነበረ ሞቶ ነበረ መርህ ኢትዮጵያን ለማዳን እዘምታለሁ የትም መቼም በምንም ግንባር ላይ ሆነህ መተኮስ አይደለም ይህንን ማድረግ መዝመት ነው ይህንን ማድረግ የኢትዮጵያን ህሉና ማስቀጠል ነው ስለዚህ ሁሉም ዜጋ በየሙያው በየእውቀቱ። ግዳጁን ይወጣል ማለት ነው ስለዚህ ይህንን አንድነታችን አጠናክረን እንደ መቀጠል ጥያቄ ውስጥ የሚገባ ጉዳይ አለመሆኑን የአደራ መልእክትም ጭምር ያለበት የኢትዮጵያ መገናኛ ብዙሀን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ አናገሪያቸው ነበር እና እንደውም የሚያስተላልፉት መልእክት አለው ወይም የሚዘገቡ ዘገባዎች በሙሉ ይሰነዳሉ ተሰንደው ለታሪክ ይቀመጣሉ አሁን ያለው ቅድም እንዳልኩ ሁሉም እየራሱን ሀላፊነት እየተወጣ ስለሆነ ከነሴ ኤንኤን ውጭ ማለት ነው ሁሉም የመገናኛ ብዙሀን ሀላፊነቱን ስለ ኢትዮጵያ ሲል እየተወጣ ስለሆነ በዚህ ረገድ ምን አስተያየት አለወት ወደፊት ብዬ ጠይቂያቸው ነበር ነው የሳቸውን ሀሳብ ተከታትለን እንመለስ የማስተላልፎ ምልክት አለ በዚህ ፈተና ጊዜ ውስጥ ብሔራዊ ጥቅማችንን መሰረት አድርገው ሚዲያዎች በአንድ ላይ ሲሰሩ ሲዘምሩ ሲሰሩ ስንመለከት በጣም ደስ ይለኛል ኢትዮጵያ በፈተናዋ ጊዜ አይደለም ፈተናዋ ያለ ብያ ምን አለው ፈተና ካለፍን በኋላ ግን ሀገራችን ከፍ ለማድረግ ሀገራችንን ብዝግና ለማረጋገጥ ህብረ ብሔራዊ አንነታችንን ለማጠናከር ሚዲያዎች አሁን በያዙ ትሪስም እና ላይ ጠንክረን መስራት መቻል ይኖርብናል በመልካም ጊዜ የሚኖረው ፈተና በመልካም ጊዜ ግለሰቦችን ቡድኖችን መንግስትን ሁሉን ታርጌት ያደረገ የሰም ማጥፋትና የዲስኢንፎርሜሽን ወይም የሀሰት መረጃ የማሰራጨት ሁኔታ በዚሁ ትተነው ነው በናልፍ ደስ ይለኛል ምክንያቱም አሁን ከዚህ ጦርነት በኋላ ከወጣን በኋላ የተለያዩ አካላት የተለያዩ ቡድኖች ወደ ነበሩበት ቋፍ ውስጥ ይገባሉ እንተዋቸው ሌሎችን ይሄ በዚህ አስቸጋሪ ጊዜ እንኳ ለኢትዮጵያ ያራሩ በዚህ ጊዜ በጣም አስቸጋሪ ጊዜ እንኳ ለሀገር ላሳደገች ለኖረች አንዳንዶቹ ደግሞ ግፍና መከራ ሲደርስባቸው ለጮኸላቸው ህዝብ እንኳ መሆን ያልቻሉ እና ሚዲያ ላይ የሚሰሩ አካላትን ሌላ ሚዲያ ላይ እንተዋቸው ሱ እነዚህ በመልካም ጊዜም በመጥፎ ጊዜም እያደረጉ ያሉት ነገር ህዝብ መንግስትም ሁሉም አይረሳም እኔ አሁን በመጨረሻ ላይ ግን ከዚህ ችግር ስንወጣ የበለጠ እድገታችን ለማስፈንጠር አንድነታችን ለማጠናከር ባለንበት ከባባዊ ሁኔታ በአለም ደረጃ ከፍ ያለች ሀገር እንድትሆን ሁላችንም በህብረት በጋራ ጥቅማችን ላይ የማንደራደር ሆነን መቀጠል እንድንሰራ ሚዲያዎቹ በዚሁ ቅኝት እንዲሄዱ የሚል መልክቴ ነው ማስተላለፍ ፈልገው እንግዲህ ተከታተል ነው አሁን የታየው አንድነት በነገ ከድል በኋላ በምትኖረን ኢትዮጵያ ላይ አሁንም አንድ ሆነን እድገቷን የድገቷ እንቅስጋሴ የመለውጧን ዜና የምናውጅ እንዲሁና እዛ ላይ እንድንተባበር ነው የባለስልጣኑ ዋና ዳይሬክተር አቶ መሐመድ ጥሪ ያቀረቡት አሁንም ስሩ ዋናው አላማችን ይሄ ነው ና እዚህ ላይ የምንጨምረው ነገር ካለ አንድ ነገር እንግዲህ በደንብ ልታወቅ የሚገባው ትልቁ ነገር ለምሳሌ አሁን እነ ክፉ ቡድኖች ባለፈው ካሳ ጊታ ላይ ለምሳሌ እምነት ተቋማት መጥተው ነበር እና አንዳንድ ሰዎች ቆይቶም የገባቸው ሰዎች ያሉ ይመስሉኛል እና አንድ በጣም የምቀርቦ የቅርብ ጓደኛ የምሉ አንድ ሰው ነበር እና በዛ ነገር በጣም ስሜቱ ተጎርቶ ፌስቡክ ላይ ተጽፋየው ሰዎቹ በዚህ ደረጃ እንደዚህ ክፋት የምሰሩ አልመሰለው መሰለኝ እና ሶሻል ሚዲያ ላይ ጽፎት አየሁት እኛ ያንን ቀምሰናል ገፈቱን ቀምሰናል እና ስለ ህዋት ጨካኝነት በተደጋጋሚ ገልጽለት ይህ ጓደኛ ብዙም አይቀበለኝም ነበር እና አሁን እዛ ነገር ሀፕን ሲያደርግ ማንም እናቴም ብትሆን ብሎ ነው የተናገረው እና እናቴም ብትሆን ይሄ ነገር ይቅር የሚያስብል አይደለም ገብተዋል አሁን ተመጣ ማለት ነው ገብተዋል መጀመሪያ አልተመጣ እንደም ብዙ ስላል ብዙ ስላል ተባለበት እንጂ የህዋት እና ሰዎች እምነት ይላቸው አንዳንዱ እምነት ያላቸው እምነት ይላቸው ሰዎች ካዲባ እንደዎች ናቸው ህሊና ህሉና ይላቸው እምነት ማብይኖራቸው ሸሆቹ ወጣው በአላህ ይሆነበ ይላሉ ቄሶቹ ወጥተው በእግዚአብሔር የሆነበት ይላሉ ሳይባልም ቀርቶም አይደለም እና አንተ እንዴት ነው ሽማግለ ሄዶ ለሰላምና ለርቅ ተንበርክከው የነበሩ ሰዎችን ያልሰማ ቡድን ምንድነው እምነት የሚኖረው ሰላም ኮ ከፈጣሪ ነው አይደለም ስለዚህ አሁን ትልቁ ነገር ምንድነው ዜጎች ምናልባት በሃይማኖት ሊመጡ ይችላሉ እነሱ ለምሳሌ በሀይማኖት አሳቦ ለእነሱ የምሰብኩ ቡድኖችን አደራጅቶ ሰሩ እንደነበረ እናውቃለን ብዙዎቹን አሁን እዚህ መድረክ ላይ ስማቸውን ባናነሳ እምነት ያላቸው ይመስላሉ ቤተ እምነት ውስጥ ቁጭ ብሎ ይሰብካሉ ለነሱ አንዳንዶቹ እንደም ። እንደው እንትናቸውን የገፈፉም አሉ አሁን ደርሳለች ምናምን ደብረሲና ደርሳለች ምናምን ስባት ቀድሞ በቃ ህዋት እንደዚህ ነው ምናምን ብሎ በፊት በእምነት ስም ስነግዱ የነበሩ ሰዎች አለን እንዴ ህዋት እንደዚህ ናት ብሎ ቀድሞ የተናገሩ አሉ። ስለዚህ አሁን እኛ በእምነታችን ባለን በእምነታችን በባህላችን ምንድነው ትልቁ ነገር ማድረግ ያለብን መቼም ኢትዮጵያ ውስጥ አይደለም በአለም ላይ ያለው የትኛውም እምነት ሌላውን ጉዳይ ምን የለም ጎርተ ለራስ የሆነ ነገር የተሻለውን ውሰድ የምል የለም ስለዚህ ወንድሞቻችን ከጎናችን ያሉት ቤተሰቦቻችን ዘመዶቻችን ጎረቤቶቻችንን ልጎዳ በማይችል መልኩ ነው የትኛውንም ነገር ማድረግ ያለብን ለሁላችንም የምትበቃ ሀገር ያለችን እና ምንሻማው ነገር አይኖርም ለሁላችን ብቻ ሳይሆን ከውጭም የፈለገ ሰው ይመጣብን የሚበቃነን ለምን እንደምንባላም ምክንያቱን አሁን አውቀነዋል እየዘገየም እየረፈደም ቢሆንም ሀሳባችንን እንጠቅለል እንግዲህ በተለያዩ የጦር ግንባሮች የሚደርሱን መረጃዎች በአስቸኳይ አዋጁ ስለምንገደብ እዚህ ዚህ ብለን ቦታ ብቻ ከመንግስት አካል እስኪገለጽ ድረስ ግን ባለን መረጃ ወደ ድል እየተቃረብን ስለሆነ ከድል ማግስት በኋላ ኢትዮጵያችን እንዴት መቀጠል አለባት ህዝቡ እንዴት መቀጠል አለበት ይሄ አሁን ያለው የአንድነት ስሜት እንዳይሸረሸር ተጠብቆ መቀጠል ባለበት ላይ መሰራት አለበት ከሚመለከታቸው ወገኖች ከመንግስትም ከህዝብም ከሃይማኖት አባቶችም ከትምህርት ቤትም ከቤተሰብም የሚለው አንገብጋቢ ጉዳያችን ሆኖ ብን ነው ይሄን ነገር ያነሳ ነው ሁሉም ተመልካቾቻችን ከኛ ውይይት በኋላ በየቤታቸው በዚህ ጉዳይ ላይ አሁን ቋንቋው አንድ ስለሆነ ኢትዮጵያ የሚለው ስለሆነ ልጅ አይል አዋቂ ሴት አይል ወንድ እስላም ሀይል ክርስቲያን በኛ ውይይት በኋላ በዚህ ጉዳይ ላይ ይወያያሉ ብለን እናስባለሳት የሌለብን ጉዳይ አንድ ነገር ትልቁ ነገር ጦርነቱ አሁንም ብሆን ባለፎም በአንገብጋቢ ጉዳያችን አንስተናል ጦርነቱ አሁንም እንደውም በዚህ አጋጣሚ ሌትናል ጀነራል ባጫ ደበሌ ዛሬ አንድ ግንባር ላይ ተናግረዋል እና ጦርነቱ ከውሀት ጋር አይደለም ጦርነቱ ከሌሎች ቡድኖች ከነሱ ጀርባ እነሱን ካሰማሯቸው ሰዎች ቡድኖች ጀርባ ስላለው ነገር ነው ማሰብ ያለብን እንጂ ህዋት ይሄን ያህልለዛም እኮ ነው አሁን የህዋት ጉዳይ እኮ አያሳስብም እውነት ነው ጉዳዩን በጥልቀት መሬት ላይ ሆኖ ከሚያውቁት የጦር አልቆች በተጨማሪ እኛ ሲቪሎቹም ይገባናል የህዋት ጉዳይ እኮ አያሳስብ ግን አሁንም ከህወሀት ድል መገኘት በኋላ ሙሉ በሙሉ ሁሉን ገራ በቃ ማለት አይደለም አንዣበው ዙሪያውን የሚቃኙ ሰዎች ስላሉ የውጭ ጠላቶች የውጭ ኃይሎች ስላሉ እነሱን ለመመከት እና ለአንዴም ለመጨረሻም ጊዜ ኢትዮጵያን የከፍታ ማማ ላይ ለማስቀመጥ አንድነታችን ወሳኝነት ስላለው ነው ይህን ነገር ደጋግሜ የተናገርኩት በዚሁን ጠቅልል የሰዓት ጉዳይ ይዘናል ተመልካቾቻችን ዛሬ አንገብጋቢ ጉዳያችን የነበረው እንደ ሰበዝ መዘን የተወያየንበት ከህወሀትን ከማሸነፍ دل بحالا ويمكن دلو زينة بحالا مأ... إتوبيا ما كانت تلال የውጭ ሀይሎች ኢትዮጵያን ለማጥቃት በተዘጋጁበት ጊዜ ቀርቶ እንደዚሁም ማንም ከአጠገባችን ባይኖር አሁን ያለውን ኢትዮጵያዊነት ስሜት ይዘን መቀጠል ስላለብን አንድነታችን ላይ መጠናከር አለበት በዚህ ላይ ትልቅ ስራ መሰራት አለበት ኢትዮጵያ እየተሰራች ነው ይሄ እየተሰራች ያለበትን አሁን የመጣውን አጋጣሚ በመጠቀም ኢትዮጵያን ከከፍታ ለማድረስ የሁላችን ምርብርብ ይጠይቃል በተለይ ከሃይማኖት አባቶች ከመምህራን ልጆች ከሚወጡበት ቤተሰብ ትልቅ አላፊነት ይጠበቃል የሚለውን ለማንሳት ነው ከባል ደረቢያ ያደቴ ጋር ንየው ደምቃ ብሬው ነበርኩ መልካም ቆይታ ጠና ይስጥልኝ